የህዝብ ተወካዮች ምክር ቤት ባካሄደው ልዩ ስብሰባው የግብርና ሚኒስቴርና ከ9 ተጠሪ ተቋማቱ ጋር ያካሄደውን የቅድ አፈጻጸም ሪፖርት አዳምጠዋል። በቅርቡ በምክር ቤቱ የግብርና ጉዳዮች ቋሚ ኮሚቴ አፈጻጸሙን መገምገሙን መዘገባችን ይታወሳል። በተለይም የበጋ መስኖ ማዳበሪያ አቅርቦት፣ የግብርና ምርቶች የወጪ ንግድ የተሻለ አፈጻጸም ማሳየታቸው ነበር በቋሚ ኮሚቴው ግምገማ የታየው። የህዝብ ተወካዮች ምክር ቤት ባካሄደው ልዩ ጉባኤው በግብርና ሚኒስትሩ ኡመር ሁሴን የቀረበውን ጥቅል የሪፖርት አፈጻጸም ነው የተመለከተው። ሚኒስትሩ ኡመር ሁሴን ከግብርና ጉዳዮች ቋሚ ኮሚቴ ለቀረቡ ጥያቄዎችን ምላሽ ሰጥተዋል። ታማነቱን ለመጨመር የሚያስችሉ የጉንደላ የምርጥ ዘር አቅርቦት፣ የበሽታ ቁጥጥርና የግብርና ኤክስቴንሽን አገልግሎት ተደራሽነትን በማስፋት መስራት ለምን እንዳልተቻለ ማብራሪያ ቢሰጥ። ባለፉት 3 ዓመታት ከ350,000 በላይ የሚሆኑ ሄክታሬጅ ያላቸው የቡና ጉንደላ በጣም በትኩረት እየተሰራ ነው ያለው። ባለፉት 9 ወራትም 64,000 ሄክታር ነው የተጎነደለ ቡና። ይሄ አሁን በሚቀጥሉት ዓመታት ወይንም በመጪ ዓመት አሁን ወደ 45,000 ሄክታር የሚሆነው ወደ ልማት ይገባል። ይሄ ዞሮ ዞሮ ምርታማነት ላይ ተጽዕኖ ይኖረዋል። በዘንድሮ የመኸር እርሻ በዘር ለመሸፈን ከታቀደው 13.2 ሚሊዮን ሄክታር 12.8 ሚሊዮን ያህሉን መሸፈን መቻሉን የተናገሩት ሚኒስትሩ ከታቀደው 90% ያህል ምርት መሰብሰቡንም ለምክር ቤቱ አባላት አብራርተዋል። ኩታ ገጠም ይዞታ አሰራር ተጀምሯል። በጣም የሚበረታታ ነው። ይሄም በዚህ ረገድ በሪፖርቱ ላይ እንደተጠቀሰው ለማሳየነት የተቀመጠው የክልሎች አፈጻጸም በተወሰነ ደረጃ ልዩነት ያለው ይመስላል። ኩታ ገጠም ላይ የክልሎቹ የልዩነት መንስኤ ኮምፔር ለማድረግ ነው እንጂ የክልሎች የእርሻ ቦታም ቢሆን እኩል አይደለም። ባላቸው የመሬት ስፋት ልክ ድርሻቸው ከፍ ሊል ይችላል። ግን እንደ ትኩረት ሁሉም ክልሎች የተሻለ ትኩረት ተሰጥቶ የሚሰራበት የኩታ ገጠም ስራ ነው። በተለይ በመስኖ ስንዴ ላይ በተጨባጭ የታየው ጥሩ ተሞክሮ መኖሩን የገለጸው በምክር ቤቱ የግብርና ጉዳዮች ቋሚ ኮሚቴ በሌሎች አካባቢዎችም ስራውን የማስፋት ተግባር ተጠናክሮ እንዲቀጥል አሳስበዋል። እኛ በመስክ ላይ እንዳረጋገጥ ነው በመኸር ስንዴ ከሚዘራው በጥራት በብዛት ጭምር የተሻለ እንደሆነ አረጋግጠናል። እንዲሁም ደግሞ የተሰበሰበው ወደ 14.05 ሚሊዮን ኩንታል መሰብሰቡ ይሄ አዲስ እየተሰራ ያለው ስራ ውጤታማ እንደሆነ ራዕዩም ትክክለኛ እንደሆነ አረጋግጠናል። ለቀጣይ ደግሞ በሁሉም ክልሎች ከተስፋፋ በአግባቡ ከተሰራ አመራሩ ይዞ ከሰራው ውጤት ማስመዝገብ እንደሚቻል የውጭ ምንዛሪም ማስቀረት እንደሚቻል አረጋግጠናል። ግብርና ሚኒስቴር የነበረበትን የኦዲት ችግር መፍታት መቻሉ በምክር ቤቱ በጥሩ መልኩ ተገምግሟል።